በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምህረቱ ብዙ የሚሆን በቸርነቱ ይህንን ቀን የሰጠን በጸጋው ያኖረን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የጀመርነው የትምህርታችን ርዕስ የቅዱሳን መላእክት ተራዳኢነት የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የአራተኛውን ቀን ትምህርት እንጀምራለን። የዳዊት መዝሙር 90 ቁጥር 10 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። ሁሉን ያዝ ሁሉንም ምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ይጠብቁን ዘንድ ቅዱሳን መላእክትን ያዘጋጀህልን፣ እንቅፋት እንዳይመታን የሚያነሱንን ብሩካን ሰራዊት የመደብክልን። እኛ አፈርና ጭቃ ትቢያ ስንሆን እንደ ውድ ንብረቶችህ የምትጠብቀን እግዚአብሔር እኛ ራሳችንን ስንንቀው እንኳ አንተ የኛነታችን አክባሪ ነህና በሰማይና በምድር ክብር ምስጋና ለአንተ ይሁን። ሁሉንም እትይዝ ጌታ ሆይ መንፈስህን ብዙ ዘመን ስናስመረር ስናሳዝን አንተ ግን በይቅርታ በምህረት በወደ ሰፊነት ደግሞ ተሸክመህናልና በእውነት ክብር ምስጋና ለአንተ እናቀርብልሃለን። ጌታ እግዚአብሔር ሆይ የኖርነው ዘመን በከፍታውም በዝቅታውም መልካም ነው። አቤቱ ጌታ ሆይ አሁንም ከሚያልፉት ትግሎቻችን የማያልፍ ትምህርትን፣ ትዕግስትን፣ ጸጋን ገንዘብ እናደርግ ዘንድ እንድትረዳን እንማጸንሃለን። የተወደድክ ጌታ እግዚአብሔር ሆይ እንደ ቸርነትህ እንደ ምህረትህ ታላቅነት አሁንም ዙሪያችንን በቅዱሳን መላእክት ሰይፍ አጥረህ እንድትጠብቅ በመንገዳችን ሁሉ ደግሞ የሚራዱን ቅዱሳን መላእክት እንዳሉን እየተሰማን ጠላቶቻችንን አሰናካዮቻችንን ውድቀታችንን የሚመኙትን በርቀት ድንጋይ የሚወረውሩትን በመንገዳችን ጋሬጣ የሚያስቀምጡትን እንንቅ ዘንድ ጸጋህን አብዛልን። ተወዳጅ አምላክ እግዚአብሔር ሆይ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምህረትህ በመካከላችን ትሁንልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የቅዱሳን መላእክት ተራዳኢነት የሚል ነው። ቅዱሳን መላእክት ለእግዚአብሔር ክብር የተፈጠሩ ናቸው። ቅዱሳን መላእክት ባፈጣጠራቸውም ከሰው ልጆች ይቀድማሉ። ቅዱሳን መላእክት ተፈትነው ያለፉ ናቸው። ቅዱሳን መላእክት ጾታ የላቸውም። ቅዱሳን መላእክት አይጋቡም፣ አይዋለዱም፣ አይባዙም። ይህ ሁሉ ቁጥራቸው አንድ ጊዜ ሲፈጠሩት እንደነበረው ነው። ቅዱሳን መላእክት የእግዚአብሔር አመስጋኞች፣ የሰው ልጆች ወዳጆች ናቸው። ቅዱሳን መላእክት ከቁጥር በላይ እልፍ አእላፋት ወትእልፊት ከክረምት ዝናብ ነጠብጣብ ይልቅ የሚበዙ ናቸው። ቅዱሳን መላእክት ፍቅርን የተሞሉ ሐዘኔታ ያላቸው ለሰው የሚራሩ እግዚአብሔርን ከመውደዳቸው የተነሳ በእግዚአብሔር አራአያ የተፈጠረውን አዳምን በስስት ያዩት ነበር ይህ ብቻ አይደለም ቅዱሳን መላእክት የወልድን ሰው መሆን ይናፍቁ ነበር የመጀመሪያው ምክንያት ምንድነው ካለን እግዚአብሔርን በማመን እንጂ በማየት አያመልኩትም እግዚአብሔር የማይታይ መንፈስ ነው ለመላእክት መንፈስነት እንኳን የረቀቀ መንፈስ ነው እነዚህ ቅዱሳን መላእክት አምነው ነው የሚያመልኩት እግዚአብሔርን ሊያዩት አይቻላቸው ስለዚህ እግዚአብሔር ሰው ሆነአለው እታያለሁ ባለ ጊዜ ሰው ሆኖ እግዚአብሔርን ለማየት ይናፍቁ ነበር ሁለተኛ ስጋዌን የሚናፍቁበት ነገር ምንድነው ካልን የሰው መዳን በዛ ስለሆነ እግዚአብሔር ሰው ሲሆን እግዚአብሔር ወደ ሰው ደረጃ ዝቅ ሲል ሰው ደግሞ ወደ ላይ ከፍ እንደሚል ተረድተዋል ከሰው መዳን የተነሳ የወልድን ሰው መሆን ይናፍቁ ነበር ስለ ቅዱሳን መላእክት በከፊል ነው ያየን ያለነው ዛሬም በጌታችን በኢየሱስ ክርስቶስ አገልግሎት ውስጥ ቅዱሳን መላእክትን ለማየት እንሞክራለን የጌታችን የኢየሱስ ክርስቶስ አገልግሎት ሰው በመሆን የጀመረ ነው ጌታችን የኢየሱስ ክርስቶስ አገልግሎት በባሪያው ስጋ በአዳም ስጋ የተገለጠበት ነው በታላቅ ልዕልና የኖረው እርሱ በታላቅ ትህትና ተገለጠ በጌታችን በኢየሱስ ክርስቶስ አገልግሎት ውስጥ ቅዱሳን መላእክት ይታያሉ ይሄንን በከፊል ለማየት እንሞክራለን የመጀመሪያው በብስራት ነው ጌታችን ኢየሱስ ክርስቶስ የተወለደው በብስራት ነው በብስራት የተወለዱ እንደ ሶምሶን እንደ ዮሐንስ መጥምቅ ብዙዎች አሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ በብስራት መወለድ ግን ልዩ ያደረገው ምንድነው የነዚህ ሁሉ በብስራት መወለድ ደስታው ለቤተሰባቸው ነው የጌታችን የኢየሱስ ክርስቶስ መወለድ ግን ለዓለም ሁሉ ፍስሃው ሐሴት ነው እነዚህ ሁሉ ቢወለዱ በመስፍና ሆነው እስራኤልን ከስጋ ጠላቶች ነጻ ሊያወጡ ነው ጌታችን ኢየሱስ ክርስቶስ ግን የተወለደው ከማይታዩ ጠላቶቻችን ከኃጢአት ከሞት ከመቃብር ከሲኦል ሊያድነን ነው እነዚህ ሁሉ ቢወለዱ ያገለገሉት ጥቂት ህዝቦችን ያገለገሉበት ዘመንም በእድሜያቸው ስፍር ልክ ነው ጌታችን ኢየሱስ ክርስቶስ ግን ለዓለም ሁሉ መፍትሄ ሆኖ መጥቷል ዘመን ሳይገታውም የማዳኑ ዝና ሰዎችን ሁሉ ወደ መንግስቱ ሲጠራ ይኖራል የጌታችን ኢየሱስ ክርስቶስ መወለድ በብስራተ መልአክ የተከናወነ ነበር ለዚህም የተመረጠው እድለኛው የከበረው ቅዱስ መልአክ ሊቀ መላእክት ቅዱስ ገብርኤል ነው ቅዱስ ገብርኤል መጋቤ ሐዲስ ነው የጌታን ሰው መሆን ቀድሞ ያበሰረ ነው እግዚአብሔር ሰው ሆነ ብሎ ለእመቤታችን ለድንግል ማርያም ያበሰረ ነው የመጀመሪያው ወንጌላዊ ነው የሰማይን ምስጢር ለምድር ያመጣ ነው የሥላሴን ልብ ለእመቤታችን የገለጠ ነው ቅዱስ ገብርኤል ወደ ዘካርያስም ተልኮ ነበር ቅዱስ ገብርኤል ወደ እመቤታችንም ተላከ እግዚአብሔር የሥርዓት አምላክ ነው እርሱ ንጉስ ሁሉን ቻይ ነው ስለዚህ ለምስራቹ መልአኩን ገብርኤል ላከ ይሄ ብቻ አይደለም እግዚአብሔር የሥርዓት አምላክ ነው ንጉሱ ከመምጣቱ በፊት ጎዳናውንም ያጸዳ የሰው ልብ ለክርስቶስ የሚያሰናዳ ዮሐንስ መጥምቅ መወለድ ነበርበት ስለዚህ ዮሐንስን መወለድ ከ6 ወር በፊት አደረገ በዚህም ውስጥ መልአኩ ገብርኤል የምስራቹን ለዘካርያስ ነግሯል لزكارياس بنقربت منقد لما بيتاكن التناقرم بتعلق تزيتنا بتعلق ما سردات عقم لما بيتاكن تناقرات زكارياس اني شماغليني قال شماغلي ابراهيم ولدوال لارسو ابنت يميون سو الله لما بيتاكن لدينغل مريم كن ابنت يميونات يلم بدينغلنا صنصا يولدش كزي بفيت يلچم كزيم بحالا اتنورم سلازي اميتاچن قدست دينغل مريم ጥያቄዋ አለማመን ሳይሆን ተገቢ ነበር ሔዋን ሳትጠይቅ በጠላት ወደቀች እመቤታችን ጠይቃ የወልድ ማደሪያ ሆነች በስራተ መልአኩ የተከናወነበት አንዱ ምክንያት ምንድነው ካልን እመቤታችን ቅድስት ድንግል ማርያምን ለማሰናዳት ነው በድንግልና ሳለች ሳታውቅ ጸንሳ በማይጸኑ አድሮ ቢሆን ኖሮ ትደነግጥ ነበር በውስጧ በሚከናወነው ነገር ትጨነቅ ነበር በብስራት ግን አረጋጋት ዓለም ሁሉ ቢያውካት ዓለም ሁሉ ጠላት ሆኖ ይነሳባት ዓለም ሁሉ ለሞት እንኳን ቢከጅላት ያንን የመልአክ ብስራት ታውቃለችና ጸንታ ትኖራለች ይሄ ብቻ አይደለም ሰው ነፃ ፈቃድ ያለው ፍጡር ነው የምስራችንም ለመቀበል የወልድ ማደሪያ ለመሆንም ነፃ ፈቃዱ መጠየቅ አለበት እግዚአብሔር ነፃ ፈቃድን ሲሰጠን ራሱ እንኳን እንዳይጫነው አድርጎ ነው በዚህ ሁሉ ውስጥ እንደ ቃል ይሁንልኝ ብላ ከመላእኩ ከቅዱስ ገብርኤል ጋራ ንግግሯን በፈጸመች ጊዜ ከሶስቱ አካላት አንዱ አካል እግዚአብሔር ወልድ በተለየ አካሉ የለት ጽንስ ሆኖ በእመቤታችን በቅድስት ድንግል ማርያም ማህፀን አደረ የስጋዌውም አበጋዝ የነበረው ያዋሃደው እግዚአብሔር መንፈስ ቅዱስ ነው እመቤታችን ቅድስት ድንግል ማርያም ወልድን በጸነሰች ጊዜ አብ ሊያጸናት መንፈስ ቅዱስ ሊያረጋጋት ወልድ ስጋ ሊለብስ ወደ እርሷ መጡ እግዚአብሔር ካላጸና እግዚአብሔርን መሸከም አይቻለም ኪሩቤል ለሥርዓቱ ለወጉ ጾርተ መንበር መንበሩን የሚሸከሙ እንላለን እውነቱን ግን ስናይ የተሸከማቸው እሱ ነው እርሱ ግን ንጉስ ነውና በዘባነ ኪሩቤል ላይ በኪሩቤል ጀርባ ላይ ነግሶ ይታያል ማደሪያው በሰማይ ነው ወሰን ግን የለው አው በብስራተ መልአክ እመቤታችን ቅድስት ድንግል ማርያም ወልድን ጸነሰች ቅዱሳን መላእክት የማያስፈልጉ ተልእኮ የሌላቸው ቢሆን ኖሮ በዚህ ስፍራ ላይ መልአኩ ገብርኤል የወልድን ሰው መሆን ለማብሰር አይመጣም ነበር ስለዚህ በነገረ ስጋዌ ውስጥ ቅዱሳን መላእክት ሰፊ አገልግሎት እንደነበራቸው እንረዳለን የቅዱሳን ሐዋርያትን ተልእኮ የቅዱሳን ሐዋርያትን አገልግሎት ካከበርን የቅዱሳን መላእክት አገልግሎት በቀዳሚነቱ ሊከበር ይገባዋል ሁለተኛው በጌታችን አገልግሎት ቅዱሳን መላእክቱን የምናየው በልደቱ ነው የጌታችን የመድኃኒታችን የኢየሱስ ክርስቶስ መወለድ ተራ የሕፃን መወለድ አይደለም በዚህ ዓለም ላይ በዚህ ቀንም በሺዎች የሚቆጠሩ በሚሊዮን የሚቆጠሩ ሕፃናት ይወለዳሉ የወልድ ሰው መሆን ግን የሚደንቀው ምንድነው የወልድ ሰው መሆን የሚደንቀው ምንድነው የክርስቶስ በአምሳለ ሕፃን መወለድ የሚደንቀው ምንድነው የርሱ መወለድ ተራ የሕፃን ልደት አይደለም የርሱ መወለድ መዳን የተወለደበት ነፃነት የተወለደበት እውነት የተወለደበት ፍቅር የተወለደበት ሰላም የተወለደበት ደስታ የተወለደበት ነው ጌታ ተወለደ ስንል ፍቅር ተወለደ ይያልን ነው ድህነት ተወለደ ይያልን ነው ሰላም ተወለደ ይያልን ነው ለዓለሙ ቁስል ፈውስ ለዓለሙ ሁከት መረጋጋት የሚሰጠው እግዚአብሔር ወልድ ተወለደ ይህንን ምስጢር የምስራች ከመንገር ጀምሮ የሚያውቁ ቅዱሳን መላእክት የወልድን መወለድ ባዩ ጊዜ ለታላቅ ምስጋና ተነሱ ቀና ብለው ወደ ሰማይ ሲመለከቱ ከመንበሩ አልጎደለም ዝቅ ብለው ወደ ቤተልሔም ሲመለከቱ በስላሴ ላይ አራት አካል አልተጨመረም ከላይ ሳይጎድል በታች በቤተልሔም የተወለደው የወልድ ልደት ለነሱ ድንቅ ነው ይህንን ድንቅነት ከተዋለላቸው አድራሻ ተደርጎ ከመጣላቸው ከሰዎች ጋር ለማመስገን ፈለጉ በመድር ላይ የተናቁ የተሰደቡ እረኞች ነበሩ የተናቁትን ሊያከብር ክርስቶስ ወደ ዓለም መጥቷልና ለእረኞች የክርስቶስን መወለድ አወጁ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ ማለት ታላቁን የአዲስ ኪዳን መዝሙር ታላቁን የዓመተ እግዚ የጌታ ዓመት መዝሙር ታላቁን ቅኔ ቅዱሳን መላእክት ለሰው ልጆች አስጠንተው ከሰው ልጆች ጋር አብረው ዘመሩ የዳነው ሰው ነው የሚያመሰግኑት ግን ቅዱሳን መላእክት ናቸው የማይተኙ መላእክት ላልተኙ እረኞች ተገለጡ ትጉሃን መላእክት ለትጉዎች የምስራች አበሰሩ እግዚአብሔር ትጋትን ይወዳል እግዚአብሔር ከእረኞች ጋራ ከተናቁት ጋራ ይሆናል ሙሴ እረኛ ነበረ የእስራኤል የመጀመሪያው ነፃ አውጪ ካህን ነብይ ሆነ ዳዊት እረኛ ነበረ በእስራኤል ዝናው ተወዳዳሪነት ያጣ ንጉስ ሆነ ራሱ እግዚአብሔር ወልደ ዳዊት የዳዊት ልጅ ተባለ እመቤታችን ቅድስት ድንግል ማርያም የዳዊት ልጅ ነች መንግስቱ ዘላለም የተባለለት ዘላለማዊ መንግስት ያለው ክርስቶስ ከዳዊት ዘር ተወለደ የዳዊት ልጅ ተብሎ ተጠራ አዎ እረኛው ጌታ ለእረኞች ተገለጠ ቅዱሳን መላእክትን ወደ እረኞች የላከው እረኛው ክርስቶስ ነው በሌሊት መንጋቸውን ሲጠብቁ በደጅ ላደሩ ለሊት በሆነው በዛሬው ዘመን ላይ መንጋውን ለሚጠብቁ እግዚአብሔር ቅዱሳን መላእክቱን ይልካል የምስራቹን ይልካል አዎ በጌታችን አገልግሎት ቅዱሳን መላእክት ይታያሉ ሶስተኛው በጌታችን ስደት ላይ ቅዱሳን መላእክትን እናገኛለን ጌታችን ኢየሱስ ክርስቶስን አገኘው ይያሉ ሄሮድስና ሰራዊቱ ብዙ የቤተልሔም ሕፃናትን ጨፍጭፈዋል የቤተልሔም ሕፃናት የሐዲስ ኪዳን የመጀመሪያዎቹ ሰማዕታት ናቸው የቤተልሔም ሕፃናት ስለ ሕፃኑ ስለ ክርስቶስ የተሰዉ ናቸው የቤተልሔም ሕፃናት በሰማይ በክብር ያሉ ናቸው ሄሮድስ ንጉስ ተወለደ ሲባል ከላይ እስከታች ድረስ ሰቀጠጠው ይሄ ሄሮድስ መንግስቱን ለማስጠበቅ ብዙ አይነት ስልቶችን ስለላዎችን ግድያዎችን ሲያከናውን የኖረ ነው ይሄ ሄሮድስ ሮማውያን ህዝቡን ሲጨፈጭፉት ከተማውን ሲያፈርሱ ይሄን ሁሉ ከጨረሳችሁማ እኔ የበረሃ ንጉስ ልባል ነው ወይ ብሎ ለሮማ ጀነራል የተናገረ ነው ራሱም ግን ገዳይ የሆነ ነው እናንተ አትግደሏቸው እኔ ገላቸዋለሁ በማለት የተናገረ ይመስላል ሄሮድስ ንጉስ ተወለደ ሲባል ተሸበረ ምክንያቱም ንግስናውን በዘር ሐረግ ያገኘው አልነበረም ለሮማ መንግስት ታማኝ በመሆን ያገኘው ነው ባጠገባቸው ሰው ብንገዛቸው ይሻላል ብለው ኤዶማዊውን ሄሮድስን ከጎበዝ አለቃነት አንስተው አነገሱት ሮማውያን ንጉስ ተወለደ ሲባል ተጨነቀ በዘመናት ሁሉ አልጋ ወራሽ ይወለዳል እንጂ ንጉስ ተወለደ ተብሎ ተነግሮ አያውቅም ንጉስ ሆኖ የተወለደው ጌታችን ኢየሱስ ክርስቶስ ነው በባህሪው ንጉስ የሆነ ስለዚህ ጌታችን ኢየሱስ ክርስቶስ ስደቱ ምን ነበረ ስደቱ ያለ ጊዜው ለዓለም ሞት የእግዚአብሔርን መለኮታዊ ዕቅድ ያከበረ የራሱን መለኮታዊ ዕቅድ ያከበረ ነው በስደቱ ግን መልአከ እግዚአብሔር በማቴዎስ 2:13 ላይ እነርሱም ከሄዱ በኋላ ሰባ ሰገልን ነው እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ልብ አድርጉ መልአክ የጌታ ነው የጌታ መልአክ የጌታ ቀን የጌታ ራት ሚል በመጽሐፍ ቅዱስ ላይ እናገኛለን ቅዱሳን መላእክትን እኛ እንደፈለግን ምናዛቸው አይደሉም የጌታ መልአክ ናቸው የጌታ መላእክት ናቸው የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድል ይፈልጋልና ተነሳ ሕፃኑንና እናቱን ይዘው ወደ ግብጽ ሽሽ እስከነግረም ድረስ በዚያ ተቀመጥ አለው ይላል የምስጢራት ሁሉ መገኛው የጥበብ ሁሉ ምንጩ ነቁ ክርስቶስ በመቤታችን እቅፍ አለ አይደለም ወይ ታዲያ እለቱን አፈቶ ወደ ግብጽ ሽሽ ለምን አላላትም እሱ የሥራዓት አምላክ ነው ቅዱሳን መላእክት የሚሰሩትን እሱ አይሰራም ስለዚህ ንጉስ ነውና መላእክቱን ይልካል ያን የዘላለም አባት መልአኩ ራሱ ሕፃኑን ብሎ ጠራው የዘላለም አባት የለት ሕፃን ሆነ ሁሉ በሁሉ ይሆን ዘንድ አባትም ሕፃንም መባል ገንዘቡ ይሆን ዘንድ ይህን አደረገ በጌታችን ስደት ቅዱሳን መላእክት ይታያሉ ገዳዩ በሞተ ጊዜ ሄሮድስ ባረፈ ጊዜም ከግብጽ ይመለሱ ዘንድ ቅዱስ መልአክ ለዮሴፍ እንደተገለጸለት ይነግረናል ለዮሴፍ ተገልጦ ሕፃኑን ለሞት የሚፈልጉ ሞተዋል ምድንክ ነው ለሞት የፈለጉን ሞተዋል ሊያጠፉን የፈለጉ ጠፍተዋል ስማችንን ሊደመስሱ የፈለጉ ስማቸው ተደምስሷል አዎ ሟቹ የሰው ልጅ ሞትን በሰው ላይ ባያውጅ ጥሩ ነበር ሰው ቢገድል ቢዘርፍ ቢቀማ ግፍ ቢፈጽም ከኔ በላይ ፀሐይ እንጂ እግዚአብሔር የለም ብሎ ቢናገር መጨረሻው ግን ሞተ በሚል በሁለት ቃል የሚጠቀለል ነው በጌታችን ስደት ቅዱሳን መላእክት ይታያሉ በጌታችን ስደት አፍሪካ እንደተባረከች እናያለን ምክንያቱም ጌታ የተሰደደው ወደ ምድረ አፍሪካ ነው አፍሪካውያን በዛሬው ዘመን ላይ በመላው ዓለም ተሰደዋል አገራቸው በሌሎች አጥፊዎች ከተነካካሽ ጊዜ ጀምሮ ስደት መገለጫቸው ሆኗል አው ለስደተኞች አፍሪካውያን ጌታ ወደ ግብጽ ተሰደደ በስደታቸው ክርስቶስን ያያሰቡ እንዲጽናኑ በስደታቸው ክርስቶስን ያያሰቡ እንዲረጋጉ ሁሉ ያለው ጌታ ምንም እንደሌለው ሆነ በዚህ ምድር ላይ የሁለት ዓመት ሕፃን ጥላትነትን ሲያስተናግድ ክርስቶስ የመጀመሪያው ነው ዛሬም በዘራቸው በጎሳቸው በቋንቋቸው ገና በሕፃንነት ለሚገደሉ ሕፃናት ክርስቶስ አብነት ፊታውራሪ ሆኗል የነሱንም መከራሱ ተበጅቶታል በጌታ ስደት ውስጥ ቅዱሳን መላእክትን እናገኛለን እንደዚሁም በገዳመ ቆሮንቶስ ቅዱሳን መላእክትን እናገኛለን ጌታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ከዘረጋ ሳጥፍ ከቆመ ሳይቀመጥ ጾመ ጸለየ يمودو يمولدو لجيه نوبلو عبد مناك مسكر اللتبوها لا جيتها بكت تتايدو وده قدام قرنتوس نو قدام قرنتوس نا يورديانوس مادو لمادو متعيو ناچو جيتها كتالاك مسغانا بوها لا تسورا كتالاك مسغانا وش بوها لا كال تسورن بس اومنا بس الوت بكزيابير فيت كالهونن عقل قلوتاكشن عدقا يقت موال سلزي جيتها بنت ليونن تالاك مدنك تالاك مسغانا تالاك كبير ستتقبلو إلاتونو تسورو سيلن ورتنيا عالم كابا ستا ساتقفاتشوه عالكا ستا سانساتشوه عببا ستا عمر ساتبتنباتشوه زوفان لاي اسكمتا مكابر ستا ورداتشوه زور بلو ليلن جيتها بتتأمك بعلته مسكرنا تنباقين بعلته وده قدامك قرنطوس قسق بس يامار باك أن النار بالليت بمسوم عدام بلمن لمو جنت بزو بركة باللبت جنت عمارات باللبت جنت يودك أون فتنا جيتها من بلي اللبت برهنا مدربد علي دلنا سالن ጌታችን ኢየሱስ ክርስቶስ በዲያብሎስ ተፈትኖ ፈተናችንን ሁሉ ካሸነፈ በኋላ ካለቀ በኋላ ይላል ማቴዎስ 4:11 ላይ ያን ጊዜ ዲያብሎስ ተወው ይላል እስከ ጊዜው ተወው ነው በዕለተ ዓርብ ያገናኘን ብሎ ተወው እነሆም መላእክት ቀርበው ያገለግሉት ነበር ልብ አድርጉ ጌታ ፈተናውን ያሸነፈው በመላእክት እርዳታ አይደለም ጌታ ፈተናውን ያሸነፈው በራሱ ነው ቅዱሳን መላእክት ግን ለድል አድራጊነቱ አክብሮት ለመስጠት መተው ያገለግሉት ነበር በዚህ ሰዓት ደቀ መዛሙርት አልተጠሩም ነበር ጌታ ብቻውን ነበር መላእክት ግን ከርሱ ጋር ነበሩ ባድርጉ 30 ዓመት በመገለጥ የኖረው ክርስቶስ 30 ዓመት ያገር ሰው ያገር ልጅ ሆኖ መስሎ የኖረው ክርስቶስ 30 ዓመት ላይ ተጠመቀ 40 ቀን ተሰወረ ከዛ በኋላ 3 ዓመት ከ3 ወር አገልግሎ በመስዋዕትነትና በትንሳኤ በእርገት በዚህ ምድር ላይ ያለውን አገልግሎት ይፈጽማል በዚህ ውስጥ ቅዱሳን መላእክት ይታያሉ ይሄ ብቻ አይደለም በጌታችን አገልግሎት አሁንም ቅዱሳን መላእክትንም እናገኘው በጌቴሴማኒ ነው ጌቴሴማኒ ሁላችንን እናውቀዋለን የጌታችን የኢየሱስ ክርስቶስ የጸሎት ቦታ የጭንቅ ቦታም ነበረች ጌቴሴማኒ ጌታችን ኢየሱስ ክርስቶስ ታላቅ ጸሎት የጸለየባት ስፍራ ናት ጌታችን ኢየሱስ ክርስቶስ በጌቴሴማኒ በጌቴሴማኒ የመጨረሻውን አገልግሎቱን የመጨረሻውን ተግባሩን ሊፈጽም በጌቴሴማኒ እንደጸለየ እናነባለን አዎ ወደ ታላቅ መከራ ወደ ታላቅ ፈተና ወደ አገልግሎት ፍጻሜ ስንዳረስ ታላቅ ጸሎት ያስፈልገናል በጌታችን ታላላቅ ክንውኖች ዋዜማ ላይ ጸሎትን እናገኛለን በጌቴሴማኒ ጌታችን ሰው እንደመሆኑ ባዘነ በተጨነቀ ጊዜ ቅዱስ መልአክ እንደመጣ እናነባለን የሉቃስ ወንጌል ምዕራፍ 22:42 ላይ አባት ሆይ ብትፈቅድ ይህችን ጽዋ ከኔ ውሰድ ነገር ግን የኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበር ከሰማይም መጥቶ የሚያበረታው መልአክ ታየው ይላል ጌታችን ኢየሱስ ክርስቶስ መከራን ፈርቶ አይደለም የተጨነቀው ጌታችን ኢየሱስ ክርስቶስ ኑሯችንም ሞታችንም እንደ እግዚአብሔር ፈቃድ መሆን እንዳለበት ሊያስተምረን እርሱ ጌታችን ተጨነቀ አዘነ ተብሎ ተጻፈ ነገር ግን የሚያበረታው መልአክ ታየው በታላቅ ጭንቅ ውስጥ ሁሉ ሲርቀን ደቀ መዛሙርት ሲሸሹን ወዳጆች ሁሉ ሲክዱን የሚያበረታ መልአክ ከሰማይ ይላክልናል يا إمي أبرت تامل آك بمكران دنس أنا بمكران دنس أكن يا أبرت أتنام أمي دانك نو كدوسان ملاك بقيت أتشنا على غلوتوس بقدام كورنتوس بقيت يسمعني أينا أتشو سدستينيا بتن سايك كدوسان ملاك تنالن كدوسان ملاك ድንጋዩን አንከባለው መቃብሩ ባዶ መሆኑን አስቦበኙ ልብ አድርጉ ጌታችን መላእክት ሳይመጡ መቃብር ሳይከፈት መግነዝ ሳይፈታ እርሱ ተነስቷል ቅዱሳን መላእክት ባዶ መቃብር ለማሳየት ድንጋዩን አንከባለሉ እንጂ ጌታ እንዲነሳ ለማድረግ አይደለም ጌታችን ኢየሱስ ክርስቶስ በራሱ ኃይልና ስልጣን ተነስቷል ቅዱሳን መላእክት ግን የመቃብሩን ባዶነት ለሐዋርያትና ለቅዱሳት ሴቶች አስጎብኝተዋል ለቅዱሳን አንስት አስጎብኝተዋል አዎ ጌታችን በኃይሉ ተነሳ የመነሳቱ የምስራች ግን መጀመሪያ በቅዱሳን መላእክት ተነገረ በጌታችን እርገትም ቅዱሳን መላእክት እናገኛቸዋለን የሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ የገሊላ ሰዎች ሆይ ወደ ሰማይ የተመለከታችሁ ስለምን ቆማችኋል ይህ ከናንተ ወደ ሰማይ የወጣ ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው ይላል ጌታችን ባረገ ቀን ቅዱሳን መላእክት ጌታ ወደ አረገበት አድራሻ ወደ ሰማይ ተከብለው በቆዩ ጊዜ መላእክት ተገለጡላቸው በጌታችን በኢየሱስ ክርስቶስ እርገት ቅዱሳን መላእክት የድል አድራጊነቱን ምስጋና ያቀርቡለት ነበር በዚያ ቀን የነበረውን ምስጋና አምልኮ የሰማይ ደስታ መግለጽ አንችልም ስምንተኛ በጌታችን በኢየሱስ ክርስቶስ ዳግም ምጽአት ቅዱሳን መላእክት ይታያሉ በእርገቱ ላይ ዳግም ይመጣል ብለው ሰበኩ እንደዚሁም በመጨረሻው ቀን በዕለተ ምጽአት የመላእክት አለቃ የቅዱስ ሚካኤል ያዋጅ መለከት ሲነፋ ከአቤል ጀምሮ እስከ ለተምጻት የሞቱ ሙታን አውሬ የበላቸው ባህር የከደናቸው ተበትነው ትቢያ ሆነው የቀሩ ሁሉ ይሰበሰባሉ ነፍስም ካለችበት ገነት ካለችበት ሲኦል መጣ ወደ ተለየችው ስጋ ታድራለች ጻድቃን በቀኙ ኃጣን በግራው ይቆማሉ እንደ ኑሯቸው እንደ ምርጫቸው እንደ እምነታቸው ዋጋን ይቀበላሉ ይሄ ሁሉ የሚሆነው ግን በመላእክት አለቃ በቅዱስ ሚካኤል ተነሱ ሙታን የሚል ያዋጅ ድምጽ በተነገረ ጊዜ ነው ስለዚህ ጌታችን በዕለተ ምጽአት የሚመጣው ከቅዱሳን መላእክት ጋራ ነው ይሄንን በማቴዎስ ወንጌል በምዕራፍ 24 ቁጥር 30 ላይ በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል መላእክቱንም ከታላቅ መለከት ድምጽ ጋር ይልካቸዋል ከሰማያትም ዳርቻ እስከ ዳርቻ ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ ይላል ስለዚህ ቅዱሳን መላእክት በዕለተ ምጽአትም ገና ታላቅ ሥራ አላቸው በዕለተ ምጽአት ታላቅ ተግባር ይጠብቃቸዋል አንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 ላይም ጌታ ራሱ በትእዛዝ በመላእክትም አለቃ ድምጽ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ ከዚያ በኋላ እኛ ሕያዋን ሆነን እንቀር ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን እናርጋለን ማለት ነው ይላል ስለዚህ በዕለተ ምጽአት ቅዱሳን መላእክት ሙታን ይነሱ ዘንድ መለከት ይነፋሉ መለከቱን የሚነፋው የመላእክት አለቃ ቅዱስ ሚካኤል ነው ልብ አድርጉ በጌታችን በኢየሱስ ክርስቶስ አገልግሎት ቅዱሳን መላእክትን እያየን ያለ ነው ትምህርታችንን ቶሎ ቶሎ ለመሄድ የቅዱሳን መላእክት አገልግሎት ምንድነው የቅዱሳን መላእክት አገልግሎት የታወቀው አንደኛ ማመስገን ነው ቅዱሳን መላእክት እግዚአብሔርን የሚያመሰግኑት أجباو ولدك أجنيو تساكلين تشومك زننيونك بلو أيدلم إخزيابيرن سل إخزيابيرن نتو يا ملكالو يكدوسان ملايك يمنوراتشو مستير يهلوناتشو مستير تجاباتشو لجاتشو تداراتشو إخزيابيرنو إخزيابيرن سل إخزيابيرن نتو يمنا مسجنو إهنن يمي سبالم قطعش عالم تتن وده سماي بتتقللن جزي مثلا ሁለተኛ የቅዱሳን መላእክት አገልግሎት ምንድነው ሰውን መጠበቅ ነው እያንዳንዱ ሰው ደሃ ቢሆን ባለ ጠጋ አቃቤ መልአክ አለው ጠባቂ መልአክ አለው ኡቃቢ አምላክ ሲሉ ተሰማላችሁ ነገሩ ምንድነው አቃቤ መልአክ ነው ጠባቂ መልአክ በማቴዎስ 18 ቁጥር 10 ላይ ከነዚህ ከተናናቾች ወይም ከሕፃናት ወይም ከድሆች አንዱን እንዳትንቁ ተጠንቀቁ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን ያባቴን ፊት ያያሉ ላችኋለሁና የጠዋቱ መልአክ እስከ ማታ ይጠብቃል ከዛ ለምስጋና ወደ ሰማይ ይሄዳል የማታው መልአክ ደግሞ ይመጣል እስከ ንጋት ይጠብቃል ከዚያ ደግሞ ወደ ሰማይ ለምስጋና ይመለሳል እያንዳንዱ ሰው የሚጠብቁ ሁለት መላእክት አሉት አቃቤ መልአክ አለው ያንዳንዱ ሰው በመልአክ የሚጠበቅ በጠባቂ የሚጠበቅ በዓለም ላይ የከበረ ሰው ነው ሰው ክቡር ፍጥረት ነው ሶስተኛ የቅዱሳን መላእክት አገልግሎት ምንድነው መልእክትን ማድረስ ነው በቅዱሳን ሕይወት ውስጥ ቅዱሳን መላእክት ታተው አይታወቅም ቅዱሳን መላእክት በቅዱሳን ተልእኮ ውስጥ ሁሉ አብረው ነበሩ የተቀደሱ አገልጋዮች ናቸውና ለእግዚአብሔር የሚቀደስን ያከብራሉ አራተኛ ከእስር በማውጣት እነ ጴጥሮስን ከእስር በማውጣት ለዳንኤል ያንበሳውን አፍ በመዝጋት ለሰለስቱ ደቂቅ ደግሞ የእሳቱን ኃይል በማጥፋት ቀይ መናፈሻ በማድረግ የሚያቃጥለው እንዳያቃጥል በማድረግ ቅዱሳን መላእክት ታላቅ ተልእኮ እንደተወጡ እናነባለን አምስተኛ ቅጣት በማስተላለፍ የእግዚአብሔርን ፍርድ አስፈጻሚዎች ናቸው የእግዚአብሔር ቅን ፍርድ አስፈጻሚዎች ቅዱሳን መላእክት ናቸው ቅዱሳን መላእክት ሰይፋቸውን ሲመዙ በአንድ ጊዜ 80000 ያህል የሰናክሬም ሰራዊት ተደምስሷል ኃይላቸው እጅግ ትልቅ ነው አሁንም ዳዊት ለትዕቢት ለትምክህት እስራኤልን በቆጠረ ጊዜ ምን ያህል ሰራዊት አለኝ ብሎ ያለ ሰራዊት የወደደውን እግዚአብሔር አሁን ደግሞ በሰራዊት ሊተካው በተነሳ ጊዜ እግዚአብሔር ትዕቢቱን አይቶ ተጸየፈው ቸነፈር አመጣበት በሶስት ቀን ቸነፈር 70000 የእስራኤል ሕዝብ አለቀ ያ ቅጣትን የሚያስፈጽመው መልአክ መስዋዕት በቀረበ ጊዜ ቅጣቱን አቆመ ስለዚህ ቅዱሳን መላእክት ለቅጣት ይላካሉ ስድስተኛ የጸሎትን መልስ ይዞ ለመምጣት የዘመናት የጸሎት መልሶችን ነዘካሪያስን እናያለን እነማኑኤልን እናያለን የዘመናት የጸሎት መልስን ይዘው በመምጣት ቅዱሳን መላእክት የታወቁ ናቸው የነ ዳንኤልን ጸሎት ለመመለስ ቅዱሳን መላእክት ተልከዋል እግዚአብሔር በሁሉ የሞላ አምላክ ነው ራሱ መልስ መስጠት አይችልም ወይ አዎ እግዚአብሔር ንጉስ ነው ሰራዊት አለው በሰራዊቱ በኩል ሰባተኛ አዋጅ በመንገር በትንሳኤ ዘጉባኤ ቅዱሳን መላእክት አዋጅ ይነግራሉ የሞታችሁ ተነሱ ይላሉ ከአቤል ጀምሮ በብዙ ሺህ ዓመታት የቆዩ ፍርስራሾች ሁሉ ሕያዋን ሆነው ይቆማሉ ስምንተኛ ቅዱሳን መላእክት መጸለይ አንዱ አገልግሎታቸው ነው ማማለድ ማለት ነው ቅዱሳን መላእክት ስለኛ ይጸልያሉ ቅዱሳን መላእክት እንደሚጸልዩ አንድ ጥቅስ ለማየት እንሞክር ትንቢተ ዘካርያስ ምዕራፍ 1 እስራኤል 70 ዓመት በባቢሎን ምርኮ በነበሩ ጊዜ መልአኩ ጸለየላቸው ዘካርያስ 1:12 የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣቸውን ኢየሩሳሌምንና የይሁዳን ከተሞችን ማትምራቸው እስከመቼ ነው አለ እግዚአብሔር መልሶ ከኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው ذكولا سنانا بود يروساليم بمهرة تمل الشالو بيتي السرابات البي يروساليم لا جمد الزرقابات اليلا اللي سراويت كتاك زيابير يلا قدوسو ملاك سأله جيتام أنت سلن سمنا قبا فترتين اتشو يني قدينا على له بملكامنا بمياسنا قالتنا اقرو بملكامنا بمياسنا قالتنا اقرو يقدوسان ملايكتن صلوت مامن مكبل مالت እግዚአብሔር አምላክ አይደለም ማለት አይደለም በአንድ ኃጢያተኛ መመለስ በሰማይ የሚያመሰግኑ ከሆነ በአንድ ኃጢያተኛ መጥፋት በሰማይ አዝነው ነበር ማለት ነው መንፈሳዊ ሰው ደግሞ መንፈሳዊ አካል ደግሞ ሐዘኑን በጸሎት የሚገልጥ ነው በመላእክቱ ለመና በኢየሩሳሌም ወደ ኢየሩሳሌም በመህረት ተመልሻለሁ አለ እግዚአብሔር ገመድ ይዘረጋባታል አለ ቤት ለመስራት አሁንም ቅዱሳን መላእክት ተግባራቸው በመንገዱ ያለው ለመጠበቅ ነው መዝሙር 90 የተነሳነበት ርዕስ ነው ክፉ ነገር ወደ አንተ አይቀርብም ይላል ክፉ በመድር ላይ አይኖርም አይደለም ይላል ክፉ ነገር ወደ አንተ አይቀርብም ምን ስትሆን ልዑልን መጠጊያ ስታደርገው ሙጥኝ ስትለው ስትታመነው መቅሰፍትም ወደ ቤታ አይገባም መቅሰፍት በመድር ላይ የለም አይልም መቅሰፍት ግን ወደ ቤታ አይገባም ልዑል መጠጊያ ሲሆን በመንገድ ሁሉ ይጠብቁ ዘንድ ከመንገድ ውጭ ጥበቃ የለም በመንገድ በሃይማኖት በመግባር በራእይ በበጎነት በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና አዎ ቅዱሳን መላእክቱን የሚያዝልን ራሱ እግዚአብሔር ነው ቅዱሳን መላእክት የእግዚአብሔር ተአዛዥ ናቸው እግርህን በድንጋይ እንዳትሰናከል በእጆቻቸው ንሷል እንቅፋት በመድር ላይ የለም አይልም እንቅፋት አለ እግር እንዳትሰናከል በእጆቻቸው ንሷል ምን ላይ ካለ በመንገድህ ላይ ካለ በዓላማህ ላይ ካለ በጸጋህ ላይ ካለ በአገልግሎት ላይ ካለ የምንማረው ምንድነው ሁሉ ጊዜ በመንገዳችን ስለመሆናችን ማረጋገጥ አለብን በርግጥ በሃይማኖቴ ነው ያለው በርግጥ በመግባሬ ነው ያለው በርግጥ በቀደመው ፍቅሬ ነው ያለው በርግጥ በራእዬ ነው ያለው በአገልግሎቴ ነው ያለው ያንን መገምገም አለብን እምንሾልከበት ጊዜ ብዙ ስለሆነ ሁለተኛ የምንማረው ነገር ምንድነው ትምህርቱን እናጠናቀቃለን በአራት ክፍል ያየነውን ትምህርት መላእክት ወዳጆቻችን ናቸው ወዳጅ ማለት ስለኛ የሚጸልይ ወዳጅ ማለት የሚጠብቀን ወዳጅ ማለት ከንቅፋት የሚያነሳን ወዳጅ ማለት የሰውን መዳን የሚናፍቅ ወዳጅ ማለት ስለ ሰው መዳን ምስጋና የሚያቀርብ ወዳጅ ማለት ቆሸሸ ብሎ ኃጢያተኛን የማይጸየፍ ተመለሰ ብሎ ደግሞ መሄጃ ሲያጣ መጣ ብሎ የማያኮርፍ የማይተች ነው ቅዱሳን መላእክት ወዳጆቻችን ናቸው ሶስተኛ ምንማረው እንቅፋት አስፈራንም በመንገዳችን ላይ ከሆነን እንቅፋቱኛን ይፈራል እንጂ እኛ እንቅፋትን አንፈራም ለምን ቅዱሳን መላእክት በተራዳኢነታቸው ከእንቅፋቱ ጆቻችንን ይዘው ያዘልሉናል ክብር ምስጋና ለአምላካችን ለእግዚአብሔር ይሁን የቅዱሳን መላእክት ረድኤት በረከት ይደርብን ቅዱሳን መላእክትን ይጠብቁን ይንከባከቡን ይወዱን ያፈቅሩን ብቸኝነትን ያርቁልን ዘንድ ተዋጊውን ክፉን አሰናካዩን ደሞ ድል ይነሱልን ዘንድ የሰጠን እግዚአብሔር ስሙ የተመሰገነ ይሁን አቤቱ አምላካችን ሆይ እናመሰግንሃለን ስልጣን ያንተ ክብር ያንተ መንግስት ያንተ ቻይነትም ገንዘብ የሆነው የኛ ጌታ እናከብርሃለን በቅዱሳን መላእክት በኩል ስለረዳን ረድኤት ስለመለስክልን የጸሎታችን መልስ ደግሞም ቅዱሳን መላእክትን ወዳጆቻችን አድርገ ስለኛ መውደቅ የሚያዝኑ ስለመነሳታችን የሚደሰቱ ከሁሉ በላይ ያንተን ሰው መሆን ይናፍቁ የነበሩ አቤቱ እነዚህን ቅዱሳን መላእክትን እናውቅና አስተውል ዘንድ ደግሞ ስለ ወዳጅ ዓለማውቅ ኃጢያት ነውና ስለ ወዳጆቻችን የማውቅን ጽድቅ ስላስተማርከን ክብር ምስጋና ለአንተ ይሁን የሰማነውን በልቦናችን አሳደረብን ያንተ በረከት ያንተ ጸጋ በእኛ ላይ አድሮ ይኑር በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጸላንተ ይገባል ከርሱ ጋራ ከመንፈስ ቅዱስም ጋራ ተከክልም ይሁን ዛሬም ዘወትርም ለዘላለሙ አሜን